ሰላም ሰላም ወዳጆች ታደለ ነኝ ከታደለ ዩቲዩብ ቻናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ሁሉ ተመበጫ በሰሙን ተመጋብስኳችሁ ዛሬ ይችላል ይከረኩት ሰዓትና ፊ ላይ የተከሰተው እውነተኛ ታሪክ ነው ታሪካችን ሲጀምር እንዲላል 808 ሴቶችን አጥቻለሁ ስለሚለው የፒያሳው ጎን ማሳሰው ነው አንሆ ወደ ታሪኩ መልካም ቆይታ ብያለሁ ስለ ፒያሳ ምን ትዝታሉት ፒያሳ በምን መልኩ ያስታውሷታል በመዛናት ወይስ በጸጸት ወይስ በቁጭት ወይስ ፍቅር ማስያዘችው ሴተኛ አዳሪ ወይስ በገርል ፍሬንዶ ወይስ ማና ከሚያውቀው አስኮማሪ ወይስ በልሜ ከምጠጡባት የቡና ቤት ባለቤት እስኪ ሁላችሁ ጠይቃችሁ ፒያሳን በመልኩ ያስታውሷታል ፒያሳ ከብዙ ጋር የተቆራኘ ታሪክ አላት ራሱን ከየትኛው ወገን ነው አስቀመጠው በመዝናናት ወይስ በጸጸት ፍቅር ማስያዘችው የቡና ቤት ሲል ወይስ በስካሩ ፒያሳን በየትኛው መልክ ያስታውሳል ሁላችንም ትዝታ እንዳለን ለመገመት አይቀምጥም ለፒያሳ የሰጣት አኪል ፍጹም የማሞት ነው አንድ ቀን ጭር ብላ አታውቅም አንድም ቀን ጠጅ ጠፍቶባት የተቸገረችበት ቀን የለም ከሀሳብ የተለያዩ ክስተቶች ሰለባ ሆና እንኳን የማይጎዱ ወዳጆች አፍርታለች ፒያሳ በሁለት የከተማው አረመኔ ሰለባ የሆነችበት ወቅት ተከስቶ አንደኛው የአካልና የዞን ህይወት የቀጠፈው ለአካል ጉዳተኝነት የተዳረገው የቦምብ ፍንዳታ ነበር ትዝ ይሎት እንደሆነ የትግራይ ሆቴል ፍንዳታ አስታውሱ የዛን ይህንን ይዘን ትዝታ ነው ብሎት በዚህ ፍንዳታ ዌተሮች የቡና ቤት ሴቶች ጠጪዎች ካሸሮች ለህይወት ጥፋትና ለከፍተኛ ጉዳት ተዳርገው ነበር ሁለተኛው ፍንዳታ ደግሞ ኤች አይ ቪ ፍንዳታ ነው ስለ እውነቱ ለመናገር ለፒያሳ ፒያሳ ላይ ፈነዳው የኤች አይ ቪ ፍንዳታ በጣም አሰቃቂ ነበር አሁን እድሜን ለመገናኛ ብዙሀን ነው ቃላ ለቴክኖሎጂ የተሻለ ጊዜ ብናገኝም የበሽታው ፍንዳታ ከባድ ነው ራሳቸውን አቀልጠው ትውልድ ጋር መፈክር መስዋዕትነት የከፍሉ ራሳቸውን ተሻሙ ቀልጠው የተሻለ ሁኔታ እጠሩልነች ፒያሳ ሌሎችን ተማገር ነበር በበሽታው በሽታ የወላቸው ሰዎች ቁጥር የትየሌለን እንዲና ሆኖ ኮንዶም የወጡ ባልሆንበት ዘመን ኮንዶም ጽልመት አድርጎ በሚቆጠርበት ዘመን ብዙዎች ያቅፏል እዚህ ላይ በሰዓት ላፊ ያገኘው ሰው ስለ ፒያሳ ያጫወተኝን ጀዋል ባላቸው ይህ ነው እንግዲህ ትክክለኛው ታሪክ የሚጀምረው ሰውየው አርባዎችን ዘለዋል በግምት 45 ላይ የሚገኝ ይመስላል ስለ ፒያሳ ወርቶ አይጠሉ ከሲኒማ አምፒስ ጀምሮ መሬታውን እስከ ጫፍ ድረስ የተደረደሩ እያንዳንዱ ቤቶችን አውቋቸዋል እንደሱ አባባል ሁሉንም ተዝናንቼባቸዋለሁ አደገኛ ቀጠና ከሚባለው የፒያሳ ምርት ጀምሮ የሚገኙ ቤቶች ሁሉ ጎብኝተዋቸዋል አቢሲኒያ ኪንስተርላ ናሽናል አረፋይን የሚተወጋገን ኮንቲኔንታል ፍሎሪዳ ፊጌሪዳ ወዘተ ሁሉም አዳርሷቸዋል ብሬን የጨረስኩት እነዚህ ቡና ቤቶች ላይ ነው ከአያሌ ሙዚቃ ቤት ተነስተው ወደ ላይ ሲወጡ ያሉትን አራዳ ዳሪ ያሬድ ወዘተ ቤቶች የሰውየው ምርጫ ነበሩ ታዲያ ስለ እነዚህ ቤቶች እና ስለ ፒያሳ እንዲህ ሲል ነበር ያጫወተኝ ይገርማል ፒያሳ ከየትኛውም የመዝናኛ ስፍራ የምትለይ ድንቅ ቦታ ናት የፒያሳ ሴቶች ልዩ ናቸው ሌላ ቦታ ተዝናነች ያውቃሉ ክፍለ ሀገር ያሉትን ሴቶች አይቻቸዋሉ የፒያሳ ነው ያውል ግን የለም ፒያሳ ትመቻለች በፒያሳ 24 ሰዓት መጠጣት ትችላለ ከጠዋቱ 3 ሰዓት ተኩል ጀምሮ እስከ ምሽት 3 ሰዓት ድረስ ብጠጣ ተናጋሪ የለም ከልካይ የለም በፒያሳ ማበር ከፈለግ ማበር ይፈቀድላ እንዳሻ ብታብድ አበርክ ብሎ የሚስቅባ ተበኝ ይገርማል አይ ጊዜ 15 ዓመት በፒያሳ ትዝናለቻለሁ ያላየዋ ሴት የለች ያለወጣዋ ሴት አትገኝም ስል ያልጠጣውን መጠጥ የለም አሉ የተባሉ ሴቶችን ከ30 እስከ 100 ብር ከፍዬ አውጥቻቸዋለሁ አለም ቀጭቻለሁ ግን ህይወት ያልተቀጨች ብዙዎች ጓደኞች ግን ህይወታቸው ተቀይቷል ፒያሳ ስንቱ መሰለ ይበላችሁ ስንቱ መሰለ ውጣ ያስቀረችሁ ስንቱ ቤተሰብ አፈረሰች መሰለ አይ ፒያሳ ይህና በሀሳብ ወደ 20 ዓመት በኋላ ይመለሳል ሰውየው ከኤችአይቪ የተረፍኩት በእግዚአብሔር ታምር ይመስለኛል እንጂ ያይ ነበርኩ በቀሱ ውስጥ ያወጣሁበት ጊዜ ነበር ሴቶች ከሶስት ሴቶች ጋር እያንዳንዳቸው 30 ብር ከፍዬ ያወጣሁበት ጊዜ ነበር ይህን ፈጸምኩት ታዲያ 28 ዓመት በጣም ብዙ ብር ነበር ያገኘሁት የማገኝ የነበረው ከዚያ በኋላ ደግሞ የኑሮ ጉዳይ ሆነና ለግዳቤ
ማድ ድርጅት ውስጥ ተቀጠርኩ። በጣም አሪፍ ስራ ነበር። ቢሆንም ነፃነት የለውም። እዚህ ድርጅት ውስጥ ሁሉ ነገር የዘጋጀ ቢሆንም ይጨጋ። አስፈቅድ ለረፍት ወደ አዲስ አበባ ስመጣ ታዲያ እንዲህ ሴቶችን አልጠባቸው። በቀን 3 ወይም 4 ሴቶች ያወጣ ነበር። ከ5ኛ ወጣ አዳሪን አመቻቻለሁ። ይህ ማጫወት ታሪክ 20 ዓመት ቢሆነው ነው። ያላየዋ ሴት ጠራላ ተምረኛለች። ከእሷ ጋር እወጣለሁ። እየተዛዛርኩ መጠጣ ደስ ይለኛል። ከአንድ ቤት ወጥቼ ሌላኛው ቤት ሲሄድ በገባሁበት ቤት ሁሉ ካየዋት ጋር መውጣት ያምረኝ ስለነበረ አድርጓለሁ። አይ ጊዜ ታዲያ ከሁሉም ሴቶች ጋር የምወጣው ያለ ኮንዶም ነበረ። ኮንዶም የሚባል ነገር አላውቅም ነበር። ኮንዶም ማለት ለኤችአይቪስ መስሎ ነበር የሚታይ። ኤችአይቪስ የሚተላለፉ በኮንዶም ነበር የሚመስለኝ። በዚህ ጊዜ ጆሮዬን ስለ ኤችአይቪስ እንዲሰማ አልፈቅድለት። አልፎ አልፎ ካር ነው ምስተቀር ኮንዶም ማለት አልጠቀም ብላ የምታስቀድ ሴት አልነበረች። ሁሉም ሴቶች ኮንዶም መጠቀም አይፈልጉም ነበር። አይ ጊዜ እስካሁን ለሴት የወጣሁት ብር ቢጠራቀም ፎቅ ይሰራል። የዕለት ገጠመኝ የመጽሐፍ ባህል ነበር። ይህን ልማዴን የተወኩት ከ6 እና ከ7 ዓመት በፊት ነው። ትዳር ከመሰረትኩ በኋላ ዲያሪ መጽሐፍ ያቆምኩት የምትሆነኝን አግኝቼ ትዳር ከመሰረትኩ በኋላ ዲያሪን ቀደድኩት። ዲያሪን ከመቅደዴ በፊት ግን ስንት ሴቶችን እንዳወጣው የሚገልጽ ማስታወሻ አይቼው ነበረ። ስንት ሴቶች እንዳወጣ ታውቃለህ? አለና እኔን ጠየቀኝ። ፊቱ በደስታ ተሞላ። እዚህ ላይ ሁለት ነገሮች የማስተውል ይመስለኛል። ጀግንነት ይሰማዋል፣ በድል አድራጊነት ሊወጠር ሊኮፈስ ሲፈልግ እና ወዲያውኑ ደግሞ የለም ይህንን ሴጣናዊ ይህ ሴጣን መሆኑ ሰይጣን ነው እንጂ በሚል መንፈስ በቁጭት ይገበገባል። ጠጣ እንጂ አለኝና ቢራ ጋብዘኝ። የሰውየው ታሪክ ልዩ ነው። ደግሞ ታሪክ ሲችልበት እናንተ አሁን እንደጣማችሁ ሁሉ እኔም ጠቅሞ የነበር ታሪኩ ይቀጥልኝ ዘንድ ወተወትኩት። እንዴ መሰለ ያሳለፍነው ጊዜ መለስ ብዬ ሳየው ራሴን እታዘባለሁ። ሴቶቹ እንዳሻንጉሊት ነበር የምቆጥራቸው። እንደኔ ሰው ያለ አይመስለኝም ነበር። ብር ከፍዬ የምጫወትባቸው ይመስለኝ ነበር። ዛሬ ሁሉ ነገር አልፎ እኔ የሴቶች አባት ሆኛለሁ። ዛሬ ለሆኜ የፈጸምኩት ሳስበው እኔ የፈጸምኩት ግፍ በልጆቼ እንዳይደርስ እሰጋለሁ። ከኤችአይቪ ያዳነኝ አምላክ ልጆቼን ይጠብቅልኛል ብዬ አስባለሁ። ብር መጥፎ ነው። የማትጠቀምበትና ከአቅም በላይ የምትኖርበት ብር ከሚሰጥ ድሃ ብትሆን ይሻላል። ገንዘብ ያጠፋል። የእኔ ጓደኞች በሙሉ አልቀዋል። እኔ እድለኛ ነኝ። ማስታወሻ ላይ ያሰፈርኩት ነገር ምን እንደሚል ታውቃለህ? እኔ የመዘገብኩትና ከኔ ጋር ልዩ ትዝታ ያላቸው ሴቶች 108 ሴቶች ከኔ ጋር ወሲብ ፈጽሟል ወይም አውጥቻቸዋል። ልክ እንዳሁኑ ፒያሳ ጎራ ባልኩ ቁጥር ጓደኞች ስዝ ይሉኛል። ያለቀው ሰው ቁጥር ስፍር የለውም። እነዚህ የማስታወሳቸው ብቻ ናቸው። ዳሪ ላይ ያሰፈርኳቸው ሴቶች አሉ። ሴተኛ ዳሪ ያለውን ተማሪ ቤት ሆኜ የማውቃቸው ሴቶች አሉ። ስለ ፒያሳ ትዝታውን ነበር እኔ ነበር ያጫወተኝ። ሰውየው ዛሬ በተረጋጋ ሕይወት ባለትዳር የልጆች አባት ቢሆን የፒያሳ ትዝታው ግን በውስጡ ቀርቷል። ይህንን በመፈጸሙ የሴት ዘር እያደነ መደራቱን እንደ አላቂ እቃ እየቆጠረ በመሆኑ ወልዱ ጀግንነት አይሰማውም። ስላለፈው ጊዜ ሲናገር ሀፍረት ይሰማዋል። የተሟላ ስብዕና ያለው አይመስልም ነበር በዚያን ጊዜ። ቢሆንም ዛሬ ግን ተለውጧል። ይህ የሰውየው ታሪክ ብቻ አይደለም፣ በተመሳሳይ እድሜ ላይ ያሉ ሴቶች ያሉ ሰዎች ጭምር ታሪክ ነው። እንግዲህ ውድ የቻናል ቤተሰቦች 108 ሴቶችን አውጥቻለሁ ስለሚለው አንድ የፒያሳ ጎልማሳ ሰው እጅግ ቅንጥብ ባለ ታሪኩን አቀረብኩላችሁ። ሰዓት እላፊ ብዙ ነገር ያሳየናል። በሌላ ታሪክ በሌላ ወግ እስከምንገናኝ ቻው ባባይ። ምን ይጨምር ምንቀረስ ታደለ ነኝ ከታደለ ድብቻ ፒያሳና የፒያሳ የቡና ቤት ትዝታዎችን እንዳቀረብኩላችሁ 108 ሴቶች እንዲህ ተቀረው በሌላ ታሪክ